አድማጮችን ድግዲ ቀደም ሲል እንዳልነው በዛሬ ሚኒሶታ ላይ የሮሞ ነጻነት ግንባር ባደረገው ልዩ ስብሰባ ምክንያት የፕሮግራማችንን ቀደም ተከተል መጠበቃልቻልንም ፍትህ ጋዜጣ የኔሶ ገብሬን ያመቱ ተጽኖ ፈጣሪ ኢትዮጵያዊ ሲል መረጠ ኦነግ ከ40 አመት በኋላ የአቋም መግለጫ ላይ ልዩ መግለጫ አውጣ የሚሉና ሌሎችም ዘገባዎች አሉን። ዋና ዋና ዜናዎቻችንን ጠብቁ። አሁን ከሚኒሶታ በቀጥታ ከኦሮሞ ነጻነት ግንባር ከፍተኛ አመራሮች መካከል አቶ አሚን ጁዲ የኦሮሞ ነጻነት ግንባር ዋና ጸሐፊን አግኝተናል። ጤና ይስጥልኝ አቶ አሚን። ጤና ይስጥልኝ። እንደምን አመሹ? ጤና ይስጥልኝ። እንደና ጋማ እንግዲህ በየኦሮሞ ነጻነት ግንባር ከፍተኛ አመራሮች ኮንግረሱ ሰሞኑን ትላንትናና ከትላንትና ወዲያ ሚኒሶታ ላይ ታላቅ ስብሰባ አድርጋቸዋል። ዛሬ እንዲሁም ህዝባዊ ስብሰባ አድርጋቸዋልና ኦነግ ለባጠቃላይ በኢትዮጵያ ፖለቲካ ውስጥ ልዩ የሚባል ቀን ያሳለፈ ይመስላል ዛሬና እስቲ ምንድነው የኦነግ አዲስ አመት ስጦታ ለኢትዮጵያ ፖለቲካ? የኦነግ ድርጅት ለኢትዮጵያን ህዝቦች ሁሉ በተለይም ለኦሮሞ ህዝብም እስካሁን ያደረገውን ትግል መሰረት በማድረግ ለነገቷ አዲስ ለመንፈጥራት ኢትዮጵያ ንጹህ አብረን የመስራትን መንገድ የሚጠርግ ያመለካከት ለውጥ አድርጎ በአዲስ መንገድ ከሌሎች ድርጅቶች ጋር ታግሎ በአንድነት ያቺን ሀገር በእኩልነት መምራት በሚቻልበት መንገድ ወያኔ ላይ አዲስ የሆነ የፕሮግራም ለውጥ አድርጓል። ምንድነው እስቲ እንደው ከርሶ በቀጥታ ከጉዳዩ ባለቤት እንስማና ለአድማጮቻችንም እንዲሁም በሌሎች ቦታዎችም በቀጥታ ስርጭታችንን ለሚከታተሉ እስቲ ግልጽ አድርጉልን ምንድነው ይሄ አዲሱ የኦሮሞ ነጻነት ግንባር አቋም? ይህ አዲሱ አመለካከታችን ይህ ከዚህ በፊት በአንዳንድ የኢትዮጵያን ፖለቲካ መድረክ ላይ አነጋጋሪ የሆነው የመገንጠል ጥያቄ ጉዳይ ነው። ይህን ጉዳይ የኦሮሞ ነጻ አውጪ ድርጅት በእኛ አመለካከት ከአሁን በኋላ የኛ የኢትዮጵያ ኦሮሞ ህዝብ ጉዳይ ከሌሎች የኢትዮጵያኖች ህዝቦች ጉዳይ ተለይቶ የማይታይ ጉዳይ ሳይሆን በጋራ ከኢትዮጵያ ከሌሎች ብሔር ብሔረሰቦች ጋር የሚፈታ ጉዳይ ነው ማለት ወደሚለው ሐሳባችንን በመቀየር ከአሁን በኋላ በኢትዮጵያ ውስጥ በኢትዮጵያዊነታችን ኢትዮጵያን በአዲስ መንገድ በሚመሰረታት ኢትዮጵያ ውስጥ የኦሮሞ ህዝብ እንደ ኢትዮጵያዊ ዜጋ ሆኖ ከሌላው ኢትዮጵያ ህዝቦች ጋር በእኩልነት በሚመሰረታት ሀገር ውስጥ በሰላም በፍቅርና በመፈቃቀር የሚኖርባትን ሀገር አንድ ላይ ሰርተን አብረን የመኖር አመለካከት ወደዛ ነው የተቀየረው። እንግዲህ ላለፉት 20 አመታት የአቶ መለስ አስተዳደር ህዝቡን እርስ በርስ ለመከፋፈል ሲሞክር ነበርና ይሄ አዲስ አቋማችሁ በተለይ በስርዓቱ ላይ የሚፈጠረው ጫና ይኖራልና ይሄን ተከትሎ ከውስጥም ተቃውሞ ሊነሳባችሁ አይችልም ወይ? ለዚህ ሲያደርጋችሁት ዝግጅት አለ ወይ? የህዝቡስ አመለካከት ምንድነው? በእውነቱ በህዝባችን በኩል የተገኘው ውጤት በጣም ደስ የሚያመረቅን ነው። ብዙ ህዝቦች በስብሰባው ላይ ተገኝቷል። በመሰረቱ ማንኛውም አዳዲስ አመለካከቶች፣ ለውጦች በኛም በማንም ህዝብ መካከል የሚመጣ የተቃውሞ ሀሳብ ምንጊዜም እንደሚኖር ነው። የፖለቲካ ጥቅም የሚፈልጉትም እንዳሉ ግልጽ ነው። ከዚህ ሌላ ግን ለኢትዮጵያ ህዝብም ለኦሮሞ ህዝብ የሚበጃል ብለን የምናስበውን አመለካከትን ያስቀመጥ ነው። ይህ አመለካከት ደግሞ እስካሁን የጀመርነውን የኦሮሞ ነጻነት ድርጅት እስካሁን ያሳለፋቸውን የትግል መንገዶች በሙሉ የተገኘውን ውጤቶች በሙሉ ይዘን ለሌላ ለትልቅ ውጤት የሚያበቃንን እድል ነው የቀየስ ነው። ይህ ደግሞ ከማንም በላይ ለኦሮሞ ህዝብ ለተቀሩት ህዝቦችም ድል ሆኖ ጣጣውና ችግሩ በዚህ በደረስንበት አመለካከትና አቋም የሚጎዳና ይህ የሚማጠቀው የወያኔን መንግስት ብቻ መሆኑን ነው የምናውቀው። ምክንያቱም እስካሁንም ድረስ ወያኔ የሚያደርገው እኛን ህዝቦችን ከህዝቦች እያጋጨ በመገንጠል ስም ህዝቦችን እያስፈራራ ወይ ደግሞ የራስን ህዝብ ድል በራስ የመወሰን መብት ስመገንጠል በሚለው ህዝቦችን እያስፈራራ የህዝቦችን አንድነት በራሱ ጫንቃ ውስጥ ይዞ ትላልቅ ብሔሮችን እያጋጨ የኖረ ነው። ይሄንን ችግር ይፈታል ብለን የምናምነው እኛ አመለካከት ይሄ ያስቀመጥነው መንገድ በአመለካከት ዲፍረንት ቢኖረንም
ካሁን በኋላ ያቺን ሀገር በእኩል ለበእኩልነት የኛ ሁላችንም ሀገር ልናደርጋት እንችላለን። ይሄንን ደግሞ በአዲስ አመለካከት በመዋቀር የምናደርገው የህዝባዊ ትግል ወያኔ ከዛ መንገድ ይቀይራል ብለን ነው እናማ። እንግዲህ አቶ አሚን ጁዲ የኦሮሞ ነጻነት ግንባር ከፍተኛ አመራርና ዋና ጸሐፊ በህብር ሬዲዮ አድማጮች ስም ለሰጡኝ ቃለ ምልልስ ከልብ አመሰግናለሁ። እንኳን ለአዲሱ አመት አደረሰው። እግዚአብሔር ይስጥልኝ። እኔም በጣም አመሰግናለሁ። በመጨረሻ ማለት የሚፈልገው ይህ ያሁን የደረስንበት አመልካከት በዌብሳይቶቻችን በሬዲዮችን ላይ በከፍተኛ ሁኔታ በሰፊው ይብራራል። እንድትፈልጉ ደግሞ ኮፒውን ልንልክላችሁ እንችላለን። የደረስንበትን አላማ ለሁላችሁም መልካም አመት እመኝላችኋለሁ። ነው እሺ። አመሰግናለሁ። መልካም ምሽት። La mama ofiti wali gadisni wanu makireti yonni lakia lagana kenu lakia jiruto lakia bidena lakia garato maluma godana arkuma warkamna arkuma wali amna afani waltana bilisuma kafna bilisuma fjuna ya samina bocha sinama kenneti ya dachina bocha tisudur goti tutuka nakase namana gamteti girafuna kadame bullon fi adama yomin gubata kamin dachi ton sinama latayo kan tiyata tayo kan sinanyata mukahoda timukni bala kabu mukasilke timukni bala kabne gofegiya il madira namagala fati sabni sena kabne Ina fakotu kimbata fe so chokor siloini dinarlo ndura dura so warka nunca venia jo chama chak አድማጮች እንግዲህ ቀደም ሲል የፕሮግራማችንን ቀደም ተከተል ልንጠብቅ ያልቻልንበትን ምክንያት ገልጸንላችኋል። አቶ አሚን ጁዲ የኦሮሞ ነጻነት ግንባር ከፍተኛ አመራርና ዋና ጸሐፊ ነበር ያቀረብነው። ዛሬ ሚኒሶታ ላይ ኦነግ ባደረገው ህዝባዊ ጉባኤ ትላንትናና ከትላንትና ወዲያ ኮንግረስ አድርጎ ነበር ከፍተኛ አመራሩና አመራሩ። ኦነግ ከ40 አመት በኋላ ትልቅ የሚባል በኢትዮጵያ ፖለቲካ ታሪክ ውስጥ አዲስ የሚባል ያቋም ለውጥ አድርጓል። የኦሮሞ ህዝብ አይገነጠልም ብለዋል። እንዲሁ ከሌሎች የኢትዮጵያ ህዝቦች ጋር በአዲሲቱ ኢትዮጵያ ዲሞክራሲያዊ በሆነ መንገድ በፌደራል አስተዳደር በሚዋቀር ስርዓት ውስጥ ለመኖር ያለውን ቁርጠኝነትና ከሌሎች ጋር ማብሮ ለመታገል ያለውን ሁኔታ አሳይቷል። እንግዲህ የቀሩ ዜናዎቻችንን በዚህ ምክንያት